ሰላም ጠና ይስጥልን ውድ የፕሮግራማችን ተከታታዮች ደምሉላችኋል። ይህ ከኢቢኤስ ቴሌቪዥን የሚተላለፍላችሁ እሁድን በኢቢኤስ የተሰኘው ዝግጅታችን ነው። ታዲያ ዝግጅታችን እንደወትሮ ሞቅ ደመቅ ሸብረቅ ቦክ ብልጭ እንዳለ ይቆያል። እናንተም ከኛ ጋር እንድትቆዩ የአክብሮት ግብዣችን ነው። ፕሮግራሙን አጥላጥፍን ወደ ተመልካች እንዳደርሳለን። እንግዲህ አይደል እንዴ? ምንም ጥያቄ የለም። ጌታ እንዳስተያየት ነው ታይ ባክ። የፍቅር ነው ያ። የፍቅር አስተያየት ነው ማይ። እንዴት ነበር ሳምንታችሁ? እስካንቺ ጀምር። እኔ ሳምንቴ እንዴት ነበር? ድምጼ ራሱ ያስታውቃል። በቴክኒክ ብልሽት ምክንያት ሁለተኛ ጊዜ ይቅርታ ልጠይቅ ነው። ጉንፋን አለቀ ብሎኛል። በጉንፋን ነው ያሳለፍኩት። ኦኬ በቃ ሰርግ ነበረብኝና አንድ በጣም የቅርብ ወዳጄ ሰርግ ነበረ። የሱን ሰርግ ለማድመቅ በመሽት ብርድ መታኝ እና እንዴ ነው እቺ ጠጋጠጋ ቃለ ማንሳት ነው። ጉምብስ ጉምብስ አብስ ነው ነበር። ጥሩ ነበር ለኔ። ያው አምሮባል ሞን ከአሜሪካን ከመጣ በኋላ ያ ካንተ ጋር አዋዋሌና ሳምሬ ነው። አይ ይሄ ነው እኮ እንግዲህ ይሄ ነው ትልቁ ነገር። ይሄ ነው ይሄ ማቀራሱ በጣም ትልቅ ነገር። እንዴ ነበር ግን ካንተ ጋር ለሚያልኩት ካንተ ከኔ ጋር አይደለም። እዚህ ኢቢኤስ ሌሎች ባልደረቦች ጋር ማለት ነው። ያው ኢቢኤሶች ሁላችን መቼም ያማረብን ነገር ነው እኮ። ምንም ጥያቄ የለም። ሳምንቴ ጥሩ ነበረ። ያው የመጣሁበትን የፕሮጀክት እየሰራሁ ነው የቆየሁት። ከዛ ውጪ ኤፍኤምዲ 97.1 ሁለተኛ ዓመትም እያከበርን ነበር። ያው ከእናንተም ጋር ጥሩ ጊዜ እያሳለፍኩን ያለሁት እንግዲህ። አይ በጣም አረ አስፋው ሳምንት እንዴት ነው ብሎ የሚጠይቀኝ የለም። ራሴን ጠይቀዋለሁ። አስፋው እንዴት ነበር ሳምንት እንዴ ይጠይቃል። ሳምንቴ በጣም አሪፍ በርኔ ምንዲው ሰርግ ቢጤ ነበረብኝ። ያኔ ፍራም የሞዳት ቀድኝ ሰርግ ነበር። ይሄ ሰርግ ነገር ሆነ የሚወጣ ሚስጥር ያለ ነው። ሚስጥር ነው አንናገር ሚስጥር ነው። አላደርስ ብሏቸዋል አካፋችሁ። እያመለጠ እያመለጠ አስቸግሯል። እንግዲህ እና እዛ ነበረ ናፍቂ እንደ ጉንፋን ሲዛት ሁሉ እዛው ነበርኩኝ። ማጋጣሚ አብረን ነበርን እና በጣም ቆንጆ ሳምንት ነበሩት ነው። አንተ ግን እንዴት ነው የኔን መሻሻል ማደግ ማማር አትወደውም? በምን እንትን ነገር ይታይብሃል? የለ እኔ እየበለጥኩ ኦፍኮርስ ሁሌ እንደበለጥኩ ብቻ በእድሜማ ምን የተበለበልጥ አልችልም። መልሽ በእውነት እኔ እየበለጥኩ ሲሄድ በጣም ደስ የሚል መንፈስ አይታይብም። በምን ማለትም ቤት በኩል ሲጀመር መበላለጥ የሚባል ነገር የለም። በእኔ እምነት ሁሉም ሰው የራሱ የሆነ ችሎታ እና አቅም አለው። ከዛ ውጪ ከምናልባት በአንተ ውጤትና በአንተ ሰክሰስ ደስተኛ ከሆኑ ቀዳሚ ሰዎች ውስጥ አንዱ ነኝ። ነው እውነት እውነት ይመስልሻል? ነው ልብህም ያውቀዋል። የእናንተ የፍቅር ነው ላፋችሁ ነው እንጂ እኔ ውስጣችሁ ምን ያህል እንደሚወደድ በደንብ አውቃለሁ። የጨዋታ ነው ግን አስፌ እንደሱ ስትል ምን ትዝ አለኝ። እንግዲህ አንዳንድ ጊዜ ሁሉንም ሰዎች ማጠቃለል ባይቻልም አንዳንዴ ግን ሰዎች መጥፎ እድል ሲገጥማቸው የሆነ ነገር ሳይሳካላቸው ሲቀር ባለሙያዎችም እንደሚሉት በዛ ሰው መውደቅ ውስጥ የኔ አለመውደቅ ወይንም የኔ ከዛ ሁኔታ መራቅ ለራሴ ጥሩ ስሜት እንድሰጥ የራሴ የሚሄድበትን መንገድ በሰዎች ውድቀት በሰዎች አለመሳካት እየለካን የምንሄድ ሰዎች አለን እና እሱ ላይ እንድናወራ መነሻ ቢሆን ጥሩ ነው ብዬ አስባለሁ። አስፍዬም ስላነሳው ከፍ እያለ ሲሄድም በሽታ ይሆናል አይደለም? ይህ በሽታ ነው። የሰው መሻሻል የሰው ማደግ የማይፈልጉ አንዳንድ ሰዎች አሉ። የሰውን አንድ እርምጃ መሄድ እነሱ ወደኋላ አንድ እርምጃ የተራመዱ ነው ይመስላቸው። ወደፊት መራመድ አንችልም ብለው የሚያስቡ በራስ መተማመን የሌላቸው ሰዎች ወይም ደግሞ ሁሉን ነገር የሚመዝኑበት መንገድ ወደፊትና ወደኋላ እኔ በለጥኩት እኔ ቀደምኩት የሚል እሳቤ ያላቸው ሰዎች የነሱን ውጤታማነት በሌሎች ሰዎች ወደኋላ መቅረት ነው። እየሮጥሽ ከሆነ አንድ ሰው እንደዛ ነው የሚያስቡት። ህይወት ሩጫ ናት። ከጎናቸው አንድ ሰው እየሮጠ ከሆነ ወደኋላ እሱን ማደናቀፍ ሮጠው ማሸነፍ ሲችሉ ራሳቸው እሱ ተደናቅፎ ሲወድቅ እነሱ የሚያስደስታቸው እነሱ ያሸነፉ እነሱ የበለጡት የሚመስላቸው ሰዎች አሉ። ግን ለውጥ የለውም። ያሉበት ቦታ አይለወጥም። ያሉበት መንፈስ አይለወጥም። ይሄ ስሜት በጣም ውስጣችን ዘልቆ ያደገ የጎለበተ ሄዶ ወደ ድበታ ሲሄድና በጣም ካቅማችን በላይ ከቁጥጥራችን ውጪ ሲሆን እንደ በሽታ ትሪት የሚደረግ ነውና በውጭው ዓለም የራሱ የሆነ የህክምና ቃል ያለው ሸደን ፍሮይደ የሚባል ሰዎች እንግዲህ እዛ ደረጃ ከመድረሳቸው ፊት መለስ ብለው ራሳቸውን ማየትና ራሳቸውን ለማሻሻል ጥረት ማድረግ ያለባቸው። ማንም ሰው የራሱን ስኬት የራሱን መከናወን በሰዎች መውደቅ ላይ ሊለካው አይገባም። አንዳንድ ሰዎች እንደውም ከራሳቸው ስኬት ይልቅ የሰዎች መውደቅ የሚያስደስታቸውም ሰዎች አሉና አይ ቲንክ እየባሰ ሲሄድ የምንለው በዛ ደረጃም ሊሆን ይችላል። ራሳችን ላይ እየሰራን በሄድን ቁጥር
ሰልፍ ስቲማችንን ወይም በራስ የመተማመን ስሜታችንን በገነባን ቁጥር ፉክክራችን ሁሌ ከራሳችን ጋር ሲሆን ራሳችን ላይ ስንሰራ ያስቀምጥነው አላማ ሲኖረን ግብ ሲኖረን ለዛ ምን እንደባቸው መንገዶች ርቀቶች ሲኖሩ ራሳችንን በራሳችን ጉዳይ ቢዚ ስናደርገው ከጊዜ ወደ ጊዜ ኤክሰርሳይዝ በማድረግ በመለማመድ ግን ልናሸንፈው ይገባል። በጣም ከፍተኛው ጉዳት ደግሞ እኔ አበበ የሆነ ክፉ ነገር ሲገጥመው ውስጤ ሳላቀው እኔ አይደለሁም ያንን መጥፎ ነገር ያደረኩት እኔ አይደለሁም አበበ የገጠመው ነገር እኔን አልገጠመኝም ብሎ የራሳችንን ስሜት ለመገንባት ስንል ሚሰማን ስሜት ከዛ ወደ መጥፎ ምጃዎች ይወስደናል። ወሬ ሼር የሚያደርጉ ሰዎች ገጥሟቸው ያቁም አንዳንድ መጥፎ ዜናዎች ሲኖሩ ላንተ የሚልክልሰው ላንተ ያ የራስን ክፍተት ለመምላት የሚጥሩ ሰዎች ናቸውና ግን ያንስ ያስደስቷል። አዎ ሳናቀው ምን ሄድበት ርምጃ ደግሞ የወደቀውን ሰውዬ እጅግ የሚጎዳ ሆኖ እናገኘዋለን። መጥፎ ነገር የገጠመውን ሰው ህይወት የሚያበላሽ ሆኖ እናገኘዋለን። እኛ ለክፋት አስበነው ላይሆን ይችላል። እኔ አበበ መጥፎ ነገር እንዲገጥመው ተመኝቼ ላይሆን ይችላል። ግን ልክ እሱ ክፉ ነገር ሲገጥመው እኔ ያንን ማዛባበት መንገድ ወይንም ስሜቴን ቦታ መስጠበት መንገድ ደግሞ ያንን ሰው የሚጎዳ ይሆናልና ሁሌም እንደምንለው ነው እኛ በመግቢያችን ሰው ወደ ራሱ መለስ ሲል ብዙ ነገሮችን ማስተካከል ይችላል ብዬ አስባለሁ። አንዳንድ ጊዜ ደግሞ ምን አለ መሰለሽ ይበለው የታባቱ እጁን ያገኘው ብሎም ይሄንን የሚመኝም ሰው አለ ገባ ያንተ ሞደቅ ይበለው የእጁን ያገኘው ነው እንዲህ አይነት ነገር የሚባልም አለ። አላው መሰረታዊ ነገር የውስጥ ጉድለት አለ ያ ሰው የውስጥ ጉድለት አለበት ኢንሴኩሪቲ የሚሉት በህይወት ውስጥ ሁልጊዜ በራሱ የቆመ በራሱ የተማመነ አይመስለውም። በውስጡ የጎደለ ነገር አለ። ናፍቆትን መሆን አልችልም አስፋውን መሆን አልችልም ብሎ ያስባል። ስለዚህ እናንተ መሆን መቻላችሁ በራሱ ለሱ በሽታ ነው። እነኛን ባዶ ስሜቶች እነዛን በራስ መተማመን የመጥፋት ስሜቶች ማከም ነው። ምክንያቱም ለኔ የራስ መተማመንን አለመኖር ያንቺ ሞደቅ ህክምና አይደለም። አሁንም እዛው ቦታ ነኝ ያለሁት ያ ስሜቴ አይቀየርም። ለተወሰነች ደቂቃ ደስ ሊለኝና እኩል ለኔ ተማል ሄደችም በየሚል ስሜት ሊሰማኝ ይችላል። ከዛ ግን ያ ውስጣዊ ህመማችን አሁንም እንዳለ ነው። ስለዚህ ማተኮር ያለብን ያንን ስሜት ማውጣት እኔም ማቀም አለኝ እኔም እንደናፍቆት መሆን ይችላል እኔም እንደንትና ማለፍ ይችላል ብለን ራሳችን ላይ ሰርተን ማለፍ ምን ይችላል መስለኛልና ሁሉም ሰው ያንን አይነት ስሜት እና አንዳንዴ ደግሞ የሰውን ደስታ መደሰት ራሱን ማስደስታቸው ሰዎች አሉና ይሄ ቅድም ያልሽው ነገር ነው። ኤክሰርሳይዝ ማድረግ መለማመድ እስቲ ደስተኛ ሆኑ ለሰው ራሱ እኮ መድኃኒት ነው። ለሰው ደስተኛ መሆን ለሰው ጥሩ ማሰብ በጣም መድኃኒት ነው ለሰው ልጅ። አንዳንድ ጊዜ ደግሞ ስትጸጸቺ ያኮ ደግሞ ጥሙ አሪፍ ነው ካረክሹ ነገር ከተጸጸትሽበትና ለምን እንዲያርኩኝ ለምን መጥፎ ተመኘውለት ብለሽ ካሰብሽ ደግሞ በጣም ጥሩ ነው። ጤናማ የሆነ ስሜት እኮ ነው። ሳትጸጸጪ ቀርተሽ ታበቱ ይበለው ምናም ስትይ ነው እና በዛ ስትደሰች ነው በሽታ የሚሆነው። እና አንዳንድ ጊዜ መጸጸቱ ራሱ በራሱ መልክ ጤናማ ነው በያስባል። ፕሮሰስ የመዳን ፕሮሰስ ግን የመጸጸቱ ካለልና ደውም ሌላ ክፉ ነገር የምታስይ ከሆነ ደግሞ ያ ደግሞ በሽታ ነው። አዎ አቤ እንዳለው ነው ወደ መጨረሻው በሽታ ብለን ወደ ሰየምነው ነገር የሚያመራን በዛ ሂደት ውስጥ ልክ ነኝ ብለን ስንቀጥል ነው። ራሳችንን እያጣን ማንነታችንን እያጣን ህልማችንን እያጣን ምን ቦታ እንደቆምን ለምን እንደተፈጠርን ለምን ሰርተን ማለፍ እንዳለብን ሳናቅ ምን ቀረው በዛ ከቆምንበት ቦታ አንዲት ርምጃ ወደፊት ሳንራመድ በሽታችን ሳይታከም ኤግዛክትሊ በቃ ድላችን የሰውን ውድቀት ሴሌብሬት እያደረግን እየተደሰትን ነው የምንኖረው። ግን አንድ ርምጃ ወደፊት አልሄድንም። የኛ ደስታ ግን የኛ ደስታ አንተን ወደ ኋላ ሳስቀር እሷን ወደ ኋላ ሳስቀር አሁንም ፊቴ ቆንኩ ይመስለኛል ግን አልቆንኩም። ሁላችንም ይሄ ስሜት ሁላችንም ገጥሞን ሊሆን ይችላልና ራሳችን ላይ ነው መስራት ያለብን። አስፋውን ብጥለው አንድ ርምጃ ናፍቆትን ፈቀቅ ያረጋታል። አስፋውን አፍቆትን ቢጥላት አንድ ርምጃ እሱን ፈቀቅ ያደርገው። ራሴ ላይ ስሰራ ግን እነዛን ስሜቶች አሸነፈኝ መሄድ ይችላል ማለት ነው። አንዱ ችግራችን ህይወትን የምናይበት መንገድ ላይናታችን አስፋው በለጠኝ ናፍቆት በለጠችኝ እኔ ቀደምኳት አልቀደምኳት ነው። እንደዚህ ማሰብ ከጀመር ሁሉም ሰው እኩል ነው። ሁሉም ሰው በራሱ መንገድ በራሱ አላማ በራሱ ግብ በራሱ እሴት እየተጓዘ የራሱን ድል የራሱን ውጤት የራሱን ውድቀት ያደርጋል። እኔም የራሴን ድል
የራስ ይውድቀት ይኖርኛል ውድድራው ከዛው ድድር ቆጣንና እንደዚህ ብለን ማሰብ ከቻል ችግሮች ይፈታል እና ይሄ ሻደን ፍሮይድ የሚለው ቀድማብ ያለን ደረጃ ላይ የደረሱ ሰዎች ድባቴ ውስጥ ከፍተኛ የሆነ ድባቴ ውስጥ የሚገቡ ናቸውና ያ ሰው ያ አንተ እንዳልከው ወይ ፉክክር ላይ ወይ ውድድር ላይ ያሉት ሰው እየተሳካለት በሄደ ቁጥር የነሱ ድባቴ እየጨመረ ነው የሚሄደው ድንገት ግን ያ ሰው የሆነ መሰናክል ከገጠመው ከድባቴያቸው ይነቃሉ ነው የሚሉት ባለሙያዎችና ሁልጊዜም የኛ ሙድ ወይንም የኛ ኑሮ የሚኛ ጠኝነት በሰዎች ላይ የተመረኮዘ ይሆናል ህይወታችንን አሳልፈን እንሰጣለን መረዳት ያለብን ነገር ግን ከዚህ መውጣት ይቻላል እዛ ደረጃ ላይ ለመድረስ ቀድም ያልናቸውን ነገሮች ራሳችን ላይ መስራት ነው ከዛ ውጪ ደግሞ سنፈጠር ሁላችንም የተለያየነን እኔ አበበል ሊሆንም ልመስልም አልችልም አስፋው ናፍቆት ሊመስልም ሊሆንም አይችልም ሁላችንም እዚህ ምድር ላይ سنመጣ የየራሳችን ችሎታ ተስጦ ለምድር እናበረክተው ያንዳንዱ መክሊት ተሰጥቶን የመጣ ነው ስለዚህ ናፍቆት በመክሊት ተጓዛለች አብን በራሱ መንገድ ይጓዛል ሁላችንም ግን ኢምፖርታንትና ጠቃሚ ነንምና አስፍዬ ጥሩ ምን ወያይበት ድረስ አመጣል አዎ በአጋጣሚ ይዘው ተወያየንበት እስኪ እንግዲህ ተመልካቾችም በዚህ ባነሳነው ቶፒክ ላይ ቁጭ ብለው እንዲወያዩበት እንግዲህኛም ልክታችን በዚህ አጋጣሚ እንልካለን አሁን እንግዲህ ይሄን ያል ከተነጋገርንበት ወደ ሽልማታችን ምን እንደምን መስላችኋል ጥሩ ሐሳብ በደስታ ሽልማት እሺ በመጀመሪያ ለተሸላሚ አንድ ሞቅ እሺ እንደክሳ ከዛ ወደ አንተ ዞር ያ መደንገጥ የለም እንግዲህ ዛሬ ለምታይ መደንገጥ የለም አንዴ ሁሌ እንደነገጥኩ ነው ኮዚ ነገር መደንገጥ የለም ብለ ነው እንደ አይሰራ ወዴት ነው ማዞረው ወደ ፈለክ በዚህ ወደ ሁለቱ ይስማ አ ዲአፒ ምን እንደታልከው ያቢ እንዴት ነው አክ የተከበረ ነገር ያለው ነው ስለቦታው ካሜራማን ተሸላሚ አይኔ ራሱ ነው አቢ ብረት ነገር ነው አብሮ የተኮሰው ሄሎ ሄሎ አቤት ጠናይ ስልኝ ሰላም ነው ከኡድን በኢቢኤስ ነው ከዛንም እንደውል ኦኬ እንደምን አለ ሰላም ነው ማንን በል ጥያቄ የመለሰ ነበር እና እህቴ ነው የመለሰችው አለች ወይ ምን ይዘረባላለ እሺ ታቋለ ግመርሱን አዎ መጮ ጀምበሩና የመለሰች ጀምበሩ ገማከ እራ እህ እናንተ ነው የመለስከው ታድያ መላሽዋ እህቱ አለች አይ ሀረደን እህት አለች እህቴ አሁን ስለሌለሽ ነው እሺ አንተን ማንን በል እኔ አቤኔዘር ባላለ አቤኔዘር የት አካባቢ ነህ አኔ ላንቻ ላንቻ የት ስማን ነው ማነው የመለሰችው አንተ ተወካይ ነህ ኤልዳና ኦኬ በትክክል ተመልሷል እስኪ አስፊቲሽ ልማተን ያውጣለ መልካም ድን እንመኝልሃለን እሺ አመሰግናለሁ ወደ ሽልማትን ልንሄድ ነው እሺ ኦኬ መልካም ድን ሲመኙት መስማም ከፋሲካ ጀምሮ ሲመኙ ወጣው ምን እንደወጣ ለታቀለ አላቀ ቀጭን ፍየል ሙክት በግ በጣም ተገናለ በጣም እንኳን ደስ አለ በጣም አሪ በጣም አሪ ሄልዳናን ደሞ ደብቀ ሀርደ እንዳታራ እንጂ በደንብ እህትህን ንገራት እሺ እሺ በጣም አሪፍ ነው ይወጣል እና ምሳ ጋብዘንም ይሄዳኛል አዎ ጋብዛለሁ አረ እነት አንድ ግሩ ለእናንተ ነው ቀንዶ አይሻል አይ ተመቸው ሰደ ዘመቸው ያ የተመቸው ቀንድ ነው ስንት ሰጣው የሚጣፍጥ አንተ ታቃለህ እኔ ነኝ ማቀው በጣም አሪፍ ነው እንግዲህ እቺን ሙክት ይሄን ክረምት መግቢያው ናል ኦኬ በጣም እናመሰግናለን በጣም አሪፍ አይደል በጣም ስምኘት ነው በቃ ሙክት በቃ ስፊቲ ከፋሲካ ጀምሮ ትክክል ሰርተ ይጣበቁ እንግዲህ አብይስ ነው ታል አንተ ለክተው ወጭ ምን ጋር አ
ቡና የኢኮኖሚ ዋልታ ቡና የገቢ ምንጫችን በጣም አሪፍ ነው። እሺ እና መሰከረሽ እኔ ስንት አወጣልኝ አስኝስ ቢገበ መጥጃ እኔ እኮ እንዳቤ ስቀያል አልፈ መቀበላለሁ አስፊ እሺ እንደምያርሽ የራሱ መላጣውን ይሰጥሻል ያው መጥጃ ቀልድ አላቀም ይከከላል መላጣውን ይሁን ቀልድ ምንም ይሁን እሺ ለሚቀጥለው ሳምንት ደግሞ አንድ ጥያቄ እናደርስ አሪፍ ያለፈው ሳምንት እንግዲህ ናፍቅ ነበር አሁን ደግሞ እስቲ እንግዳችን ባልደረባችን የምንወደው አበሩ ፍልቀ ከአሜሪካ ባለፈው ሳምንት እንደምታስታውሹ እንግዲህ ያስፊቲና ትንሱ በትንሽ ረፍት ፕሮግራማቸው አንድ ታዋቂ ሴት ጻለ ቤት ሄደው ነበር ነው ያው ስለ እንዴት እንደማይሳል አሳይተውናል በስማ ምንሳልፍናል እንደሚሳላል እንደብለናል አዎ ብለናል እና እሺ ድሮ ስንጀምር የሚሳልፍሽ አሳይተውና ግን ዋናው ጥያቄው እሱ አይደለም ጥያቄው ታዋቂዋ ሴት ጻለ ስም ማን ይባላል አስፋውና ትንሱ ሄደው ዘሏን ያበላሹባት አልጋፋሳሊ ሰው ማን ይባላል እንግዲህ ሁላችሁም መልካም አይደል አሪፍ ጥያቄ ነው በጣም አሪፍ ጥያቄ ነው መልሱ ይሸልማል አሁንም ይሸልማል ፕሮግራም ይከተላል EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዝና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁምነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደርቦው በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎቶን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አለያም ከኦንላይን ኢንተርኔት ተገበያይተው በEBS 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልጎ ድረገጻችንን www.ebstv.tv ይጎብኙ። EBS Thank you.